በአፋርና አማራ ክልሎች ወረራ የፈጸመው የህወሓት የሽብር ቡድን ከጥቅምት 24 2014 ጀምሮ በሰሜን ሸዋ ዞን አንጾኪያ ገምዘ ወረዳ ወረራ ለመፈጸም ተደጋጋሚ ሙከራ ቢያደርግም የአካባቢው ማህበረሰብ በአጠቃላይ ሚሊሻና ፋኖ በተለየ ተቀናጅተው በወሰዱት እርምጃ የሽብር ቡድኑን ወረራ መቀልበስ መቻላቸውን የወረዳው የጸጥታ ኃይሎች ገልጸዋል። አንድ ወር ሙሉ እንግዲህ ይሄ እንደምታዩት የኛ ወረዳ 12 ቀበሌ ያለው ከ12ቱ ቀበሌዎች እንግዲህ ከኦሮሞ ብሔረሰብ ዞን ጋር የሚዋሰንባቸው ሁኔታዎች ያሉበት ሁኔታ ነው ያለው። እነኚህ ሁሉም አካባቢ ላይ ጁንታው በመጀመሪያ ደረጃ የተገናኘበት ሁኔታ ነው ያለው። ጁንታው እዚህ የተገናኘበት ሲገናኝ እኛ አካባቢ ላይ ሁሉም እነዚህ 8 ቀበሌዎች ግንባር የሆኑበት ሁኔታ አለ። እነኚህ ቀበሌዎች እንደምታዩት የባቡር መስመሩን ተከትሎ የጸጥታ ኃይላችን ምሽግ ሰርቶ የተቀመጠበት ሁኔታ ነው ያለው። ለመጀመሪያ ጊዜ ጥቅምት 24 ሙከራ አካሂዷል። የዛለት ሙከራ ሲያካሂድ 24 የሚሆኑ የሰላም አስከባሪና የፖሊስ አባላት በጋራ በሁለት ብሬን የመለሱበት ሁኔታ ነው ያለው። ይሄ ወደዛ ሄደ። ከዛ ጀምሮ የኛ አካባቢ ይሄ ቀጣና ሌሎች ስራዎችን አቁመን በክተቱ መሰረት የግል የለም የመንግስት የለም ወደዚህ ተግባር ምሽግ ያስገባንበት ሁኔታ ነው ያለው። በመኮይ ወረዳ ላይ ምንም ክፍተት ሳይኖር ከተማችን ሳናስገባቸው ወር ሙሉም ስንጠብቃቸው ነበረ። አሁንም በወኒና በጠንካራ ጎን መከተን አባረናቸዋል። ያልቀጡ ቅጣት ተቀጥቶ ማለት ያን ሁሉ ግን ተቋቁመን ከተማችንን ሳናዘርፈው በድን ይወጣ ነው። ከተማችንን አንድ ሱቅ ብቻ ናት መግቢያ ላይ ገብተውም ጭማቂ ወሰዱት እንጂ ሌላው ከተማችንን ወይም ደግሞ ጤና ጣቢያችንን እንደሌላው እንደምንሰማው ሳናዘርፍነስ ተከላክለን ያዳነው አንጾኪያ ገምዘ ወረዳ ብቻ ነው። ለአንድ ወር ያክል አካባቢያችንን ስንጠብቅ የቆየንበት ሁኔታዎች ናቸው ያሉት። በዚህ ጊዜ ሂደት ውስጥ ከአንድ ወር ጊዜ በኋላ ደግሞ ህዳር 24 ቀን ኃይሉን በማደራጀት በታሰበና በተደራጀ ሁኔታ በሶስት ቀጣና አካባቢያችን ላይ ጥቃት ፈጽሟል። የተደራጀውን ኃይል በስተሰሜን በኩል ከኦሮሞ ብሔረሰብ ዞን አዋሳኝ በተረፍ አካባቢ በሚባል ቀጣና ላይ ጦርነት የከፈተበት ሁኔታ ነው ያለው። ይሄን በተደራጀ ኃይል እየመከትን ባለንበት እንደገና በአጣዬ በኩል ደግሞ የሰፊ ኃይል አሰልፎ በገምዛ አካባቢ እንደዚሁ፣ በሶስተኛ ደረጃ ከወጀድ ከመንዝ በሶስት ቀጣና ውጊያ የከፈተበት ሁኔታዎች ናቸው ያሉት። በዚህኛው በስተሰሜን ያለውን በከፍተኛ ሁኔታ ለመመከት የተሞከረበት ሁኔታዎች ናቸው ያሉት። በዚህኛው በማጀቴና በኩልና በወጀድ በኩል የመጣው ሰፊ የሰው ኃይል አለው። ይህንንም ያሰለለ ቀለበት ወንበር ህዝብ በተጠናከረ ክንድ ምላሽ ሰጥቶ አይቀጡ ቅጣት የቀጣበት ሁኔታዎች ናቸው ያሉት። ወንድሞቻችን ጋር ከፋኖ ከሚኒሾቻችን ከአመራሮችን ጋር ሆነን ሰብረን ሰባብረን መልሰነዋል። ለዚህ ነው መሰልጠን በጣም ደስ ይላል። የአስቸኳይ ጊዜ ኮማንድ ፖስት የህወሓት የሽብር ቡድን በወረራ ከያዛቸው አካባቢዎች እየሸሸ በመሆኑ ህብረተሰቡ በየአካባቢው ተደራጅቶ ጁንታው እጅ እንዲሰጥ፣ ያ ካልሆነ ግን እርምጃ እንዲወስድ በገለጸው መሰረት የአካባቢው ማህበረሰብ በመሸሽ ላይ የነበረው የሽብር ቡድን ዘርፎና ደፍሮ እንዳይወጣ በሚገባው ቋንቋ ናግረውታል። ሲመጣ መውጫ መግባ ሲጠፋ ይህን አካባቢ አጥፍቼ ሄዳለሁ ሲልም አጣፋ የተሰጠበት ሁኔታ ነው። በርካታ ማስቀረት የተሻለባቸው ሁኔታዎች ናቸው ያሉ። በዚህ ምክንያት ግን ያው ሪቬንጅ ተወስዶብናል። በተለይ አሰለሌ ቀለበት ወንበር እዛ አካባቢ ላይ የተከሰተው እንደ ማንኛውም በጦርነት ስትዋጋ ትሞታለህ። እዛ አካባቢ ላይ የተፈጸመው ግን በቃ የዘር ማጥፋት አይነት ውጊያ ላይ ያልገቡ የእነሱን ሰዎች ስላስቀረ አካባቢ ቤት ለቤት ገብተው ግን ጥፋት የፈጸሙበት ሁኔታ ነው ያለው። አምቦ ውሃ አሰለሌ ቀለበት ወንበር የሚባለው ቀበሌ ከመንዝ ቀጣና የመጣውን አብሪ የሚባለውን ኃይል ሙሉ በሙሉ ያመከነበት ሁኔታ ነው ያለው። ሙሉ በሙሉ ለተረት ነጋሪም ሳይኖር ማለት ነው። የአንጾኪያ ገምዘ ወረዳን ለመውረር ቋምጦ ተደጋጋሚ ሙከራ ቢያደርግም አካባቢን በወራሪው ኃይል አላስደፍርም ባለው የአካባቢው ማህበረሰብ ብርቱ ትግል የተቀጠቀጠው የሽብር ቡድኑ በወረራ ከያዛቸው አካባቢዎች ተጠራርጎ እንዲወጣና እንዲደመሰስ በተወሰደበት እርምጃ በመሸሽ ላይ የነበረው ጁንታ ከአካባቢው ማህበረሰብ የደረሰበትን ተደጋጋሚ ሽንፈት ለማወራረድ በወረዳው በሚገኝ አንድ ቀበሌ አልፎ ሲሄድ በንጹሃን ላይ የበቀል እርምጃ መውሰዱ ተገልጿል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ምስራቅ አማራ ግንባር።